አቀፍ የፈተና ውጤት ይፋ የተደረገ ሲሆን ከባለፉት ዓመታት የተሻለ ውጤት ማምጣት መቻሉን የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊው አቶ አንተነ ፍቃዱ በሰጡት ጋዜጣዊ መግለጫ አስታውቋል። የትምህርት ማሻሻያ መደረጉን ተከትሎ ዝቅተኛ የሆነ ውጤት ባለፉት ሁለት ዓመታት ተማሪዎች ማስመዝገባቸውን አቶ አንተነ ፍቃዱ የገለጹ ሲሆን ባለፈው ዓመት የስምንተኛ ክፍል የተማሪዎች ውጤት 18.5% ብቻ እንደነበሩ ተናግረዋል። ፖሊሲ ማሻሻያ ከተደረገ በኋላ እንዲሁም አዲሱ ስርዓተ ትምህርት ተግባራዊ ከተደረገ በኋላ የክልል አቀፍም የሀገር አቀፍም የፈተና አስተዳደር እና የማለፊያ ነጥብ ማሻሻያ ተደርጓል። በዚህ ምክንያት ባለፉት ሁለት ዓመታት ያለፉ ተማሪዎች ቁጥር እጅግ በጣም አነስተኛ ነው። የ2015ን የትምህርት ዘመን ውጤት ስንወስድ የስምንተኛ ክፍል ክልል አቀፍ ፈተና 18.5% ተማሪ ብቻ ነው ያሳለፍ ነው። ይሄ እንግዲህ የትምህርት ጥራታችን ያለበትን ደረጃ ያሳይ ነበር። ስለዚህ የተማሪዎችን መጠነ ማለፍ ማሻሻል እንዲቻል በ2016 ዓመተ ምህረት በርካታ ስራዎች ተሰርቷል። ከዚህ ውስጥ አንዱ የተማሪዎችን መጠነ ማለፍ ከፍ ለማድረግ ከሰራናቸው ስራዎች ውስጥ ቱቶሪያል ተማሪዎቻችን እንዲወስዱ የማድረግ ስራ አካሂደናል። ከዛ ባሻገር የትምህርት ቤት አመራሮች ስልጠና እንዲወስዱ እና በትምህርት ቤት ደረጃ የትምህርት ቤት አመራርነትን በአግባቡ መስራት እንዲችሉ ጥረት አድርገናል። በ2016 የስምንተኛ ክፍል ተፈታኝ ተማሪዎችም 112689 ተማሪዎች ሲሆኑ ከእነዚህም ውስጥም በመደበኛ ከተፈተኑ 48728 50% ማለፊያ ውጤት ማምጣት መቻላቸውንም ተገልጿል። በዚህ መሰረት እንግዲህ በ2016 የትምህርት ዘመን በስምንተኛ ክፍል ያስፈተነው አጠቃላይ የተማሪ ቁጥር 112689 ነው። ከዚህ ውስጥ የመደበኛ ተማሪዎች 110772 ተማሪዎች ናቸው። በዚህም እንግዲህ በተለይ በመደበኛ ካስፈተናቸው 110772 ተማሪዎች 48728 ተማሪዎች 50% እና ከዛ በላይ አምጥተው አልፏል ማለት ነው። ይሄ በፐርሰንት ስናይ 44% ተማሪ አልፏል ማለት ነው። በመደበኛ 2015 የትምህርት ዘመን ተፈትነው ካለፉ ተማሪዎች ውጤት አንጻር ስናይ በ2015 ዓ ም 18.5% ነው አሳልፈን የነበረው። ዘንድሮ እንግዲህ በመደበኛ ተማሪ 44% ተማሪዎችን አሳልፈናል ማለት ነው። ይሄ እንግዲህ ከ100% በላይ የውጤት ማሻሻያ ማድረግ ችለናል ማለት ነው። ከመደበኛ ተማሪዎች ውጪ የግል ተፈታኞች አሉ። የግል ተፈታኞች 40% አልፏል። የማታ ተማሪዎች ደግሞ 19% አልፏል። የርቀት ተማሪዎች 28% አልፏል ማለት ነው። ከዚህ ውስጥ እንግዲህ አንዱ በደንብ ሊያዝ የሚገባው የተማሪዎች ማለፊያ አማካይ ነጥብ 50% ነው። 50% ነው። ከዛ ውጪ ድጋፍ ለሚሹ አካላት ለአካል ጉዳተኞች ማለፊያ ነጥብ 45% እና ከዛ በላይ ነው የማለፊያ ነጥብ። ስለዚህ በአጠቃላይ የስምንተኛ ክፍል ክልል አቀፍ የክልላችንን ተማሪዎች ውጤት ስናይ እጅግ በጣም የሚያኮራ፣ እጅግ በጣም የሚያበረታታ፣ ለሚቀጥለውም ይበልጥ የተማሪዎችን ውጤት ለማሻሻል እንዲሁም የትምህርት ጥራትን ለማሻሻል የሚያበረታታን አይነት ሆኖ አግኝተነዋል። ለዚህ ውጤት መገኘትም የተለያዩ ባለድርሻ አካላት የራሳቸውን አስተዋጽኦ እንዳበረከቱ የተገለጸ ሲሆን በቀጣይም የተማሪዎች ውጤት እንዲሻሻል ሁሉም የድርሻውን እንዲወጣም ጥሪ ቀርቧል። ትልቅ አስተዋጽኦ ያበረከቱትን የክልላችንን ርዕሰ መስተዳድር አቶ እንዳሻው ጣሰውን ሲያደርጉ ለነበረው ክትትል፣ ድጋፍ፣ ሀሳብ እጅግ በጣም ማመስገን እፈልጋለሁ በራሴና በክልሉ ትምህርት ቢሮ ስም እንዲሁም የክልላችን የመንግስት ዋና ተጠሪና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞን እንደዚሁ እጅግ በጣም ላደረጉት አስተዋጽኦ ማመስገን እፈልጋለሁ።